Yeah, you took better option now. ጤና ይስጥልን እንደምናመሻችሁ የተወደዳችሁ ተመልካቾቻችን አጫጭር መረጃዎችን ነው ሪሳሉፒዮ ነኝ አብራችሁን ሁኑ። ዘንድሮ ተጨማሪ 9 ሚሊዮን ኩንታል ያፈር ማዳበሪያ እንደሚገዛ የግብርና ሚኒስቴር አስታወቀ። የመር የመስኖና የበልግ ወቅቶች ለግብርናና ልማት የሚውል 23 ሚሊዮን ኩንታል ያፈር ማዳበሪያ በ2016 በጀት ዓመት እንደሚገዛ የግብርና ሚኒስቴሩ ዶክተር ግርማ መንቴ ገልጿል። ከዚህ ውስጥ 13 ሚሊዮን ኩንታል የሚሆነው ወደ አገር ውስጥ መግባቱንም ዶክተር ግርማ ተናግሯል። የግብርና ዘርፍ የ2016 በጀት ዓመት እቅድና የመጀመሪያ ሩብ ዓመት የሥራ አፈጻጸም ቀርቦም በግብርና ጉዳዮች ቋሚ ኮሚቴ አባላት ተገምግሟል። የምክር ቤት አባላቱ በግብርና ግብዓት አቅርቦት፣ በስንዴ ልማት፣ በህብረት ስራ ማህበራት ስራዎች፣ በቡና ምርት፣ በአፈር ሀብት ልማትና በሌሎችም ጉዳዮች ጥያቄዎችን አንስተው የሚኒስቴሩ ተጠሪ ተቋማት አመራሮች ምላሽ ሰጥተውባቸዋል። የቋሚ ኮሚቴው ሰብሳቢ አቶ ሰለሞን ላሌ የማዳበሪያ አቅርቦት፣ የመስኖ ልማት ስራዎች፣ የግብርና መካናይዜሽንና የአረንጓዴ ልማት ስራዎች በጥንካሬ እንደሚገለጹ ጠቁሟል። በግብይት ስርጭት፣ የምግብ ዋስትናን የማረጋገጥ፣ የዋጋ መረጋጋት ስራዎች ላይ ግን በቀጣይ በትኩረት መሰራት እንደሚገባ ነው ያሳሰቡት። ባሳለፍነው የክረምት በጎ ፍቃድ አገልግሎት በአገር አቀፍ ደረጃ ከ21 ሚሊዮን በላይ ወጣቶች መሳተፋቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። የ2015 ዓ.ም የክረምት ወራት የወጣቶች የበጎ ፍቃድ አገልግሎት ማጠቃለያ መርሃ ግብር በጎነት ለኢትዮጵያ ከፍታ 2 በሚል መሪ ሀሳብ እየተካሄደ ነው። የሴቶችና ማህበራዊ ጉዳይ ሚኒስትር ዴታ ሙና አህመድ በዚህ ጊዜ እንደገለጹት በክረምት በጎ ፍቃድ አገልግሎት 21 ሚሊዮን 569,000 ወጣቶች ተሳትፈዋል። እነዚህ በጎ ፍቃደኞች በአገር አቀፍ ደረጃ በ13 የስምሪት መስኮች ተሰማርተው ከ17 ቢሊዮን ብር በላይ የሚገመት አገልግሎቶች ለሕዝብ መስጠታቸውን ነው የገለጹት። በመሬት ሀብት አስተዳደር ላይ የሚስተዋሉ ብልሹ አሰራሮችን ለማስቆም ቅንጅታዊ አሰራርን ማስፋት እንደሚገባ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ገለጸ። ኮሚሽኑ በመሬት ዘርፍ የሚስተዋሉ የሙስና ብልሹ አሰራሮችን መከላከል ላይ ትኩረት ያደረገ ውይይት ከባለድርሻ አካላት ጋር እያካሄደ ነው። የፌዴራል የስነ ምግባርና የጸረ ሙስና ምክትል ኮሚሽነር ወዶ አቶ በዚሁ ጊዜ እንደገለጹት ሙስና የሀገርን ሰላምና ልማት እያደናቀፈ የሚገኝ ወንጀል ነው ብሏል። የሙስና ወንጀል እንቅስቃሴን በመታገል የህዝብ ሀብት ለአገር ልማት እንዲውል ለማድረግ የአመራርን ፖለቲካዊ ቁርጠኝነት እንደሚጠይቅም ገልጸዋል። ሙስናን የመታገል እንቅስቃሴን በማስፋት ግልጽነትና ተጠያቂነት እንዲሰፍን ቀጣይነት ያለው ስራ መስራት እንደሚያስፈልግም አስገንዝቧል። ስሎቫኪያ ለዩክሬን ስትሰጥ የነበረውን ወታደራዊ እርዳታ ማቆሟን አስታወቀች። ከፈረንጆቹ 2022 የካቲት ጀምሮ ስሎቫኪያ ለዩክሬን የጦር መሳሪያ ድጋፍ ስታደርግ ቆይታለች። ድንበሯንም ለስደተኞች ክፍት አድርጋ ነበር። የዩክሬን ጦርነት የኛ አይደለም ያሉት አዲሱ የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊኮ ከእንግዲህ በጦርነት ውስጥ ምንም አይነት አስተዋጽኦ አይኖረንም ብለዋል። ለችግሩ መፍትሄ የተኩስ አቁም ነው ያሉት ጠቅላይ ሚኒስትሩ የአውሮፓ ህብረት የጦር መሳሪያ ከማቅረብ ተግባሩ እንዲታቀብም ነው ጥሪ ያቀረቡት። ዘገባው የዩሮ ኒውስ ነው። የተወደዳችሁ ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚህ ነበሩ። ከኛ ጋር ስለምትሆኑ እናመሰግናለን። መልካም ጊዜ። በብርሃን ፍጥነት ሲሆን የፈጠራ ሥራ ለፈጣሪዎቹ ተገልጦ በየመስኩ አዲስ ነገር ሲሰራ መሬት ጾሙን አያድርም። የግብርና ውጤት ተትረፍርፎ ሀገር ጠግቦ ያድራል። ምርታማነት ከጥራት ጋር ይባዛል። የሕይወትን ታሪክ እስከ ወዲያኛው ይቀይራል። ትምህርት ሰልጥኖ ለሁሉም ይዳረሳል።
ሕክምና ዘምኖ ውድ ነፍስ ይድናል። በየዘርፉ ምርታማነት ይዘምናል። ከዚህም በላይ ይሆናል። በ5G ኢንተርኔት የማይቻል የሚመስለው ተችሎ አዲስ ነገር ይሆናል። አዲስ ፍጥነት፣ አዲስ ምቾት፣ አዲስ አኗኗር። 5G ከ1886 ዓመተ ምህረት ጀምሮ ታላቅ አገርና ሕዝብ በማገልገል ላይ ኢትዮ ቴሌኮም። ከኢትዮጵያ ቴሌቪዥን የዕለተ አርብ ኢቲቪ አመሻሽን እየተከታተላችሁ ናችሁ። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ምዕራፍ 2 ቆይታችን ጀምረናል። አጫጭር ጉዳዮችን ሪሳሎፒው አሰምታናለች። አሁን ደግሞ ከአንድ ሰዓት እስከ 2 ሰዓት ድረስ ነው ቆይታ የምናደርገው። በተለይ ደግሞ በዚህ በምዕራፍ 2 ላይ ኢቲቪ ማህደርን ወይም አርካይቮቻችን እንፈትሻለን። የዕለቱን አብይ የሆኑ የዜና ሁነት ጉዳዮችን፣ ስፖርታዊ መረጃዎችንም ወደ እናንተ የምናደርስበት ሰዓት ነው የሚሆነው። አዎ፣ የዕለቱ አብይ ጉዳያችን ላይ ደርሰናል። ለትንታኔ የመረጥነው ጉዳይ ኢትዮጵያ ከተለያዩ ሀገራት ለሚመጡ ስደተኞችና ጥገኝነት ጠያቂዎች በምታደርገው ከለላና ጥበቃ ዓለም አቀፋዊ ኃላፊነቷን እየተወጣች መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገልጸዋል። ሀገሪቱ በቀጣዮቹ 4 ዓመታት የስደተኞችና ተቀባይ ማህበረሰቦችን ሕይወት ለማሻሻል የሚያስችሉ 6 ቃል ኪዳኖችንም አጽድቃለች። ሐምራዊት ብርሃኑ ተጨማሪ አላት። ኢትዮጵያ ከ26 ሀገራት ለመጡ 1 ሚሊዮን የሚጠጉ ስደተኞችና ጥገኝነት ጠያቂዎች ከለላና ጥበቃ እያደረገች ትገኛለች። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አርጋ ለዜጎች ምቹ የመኖሪያ አካባቢን ለመፍጠር ስደተኞች ተኮር ፖሊሲዎች ወጥተው በመተግበር ላይ ናቸው ይላሉ። የተጠለሉ ዜጎችን ፕሮቴክት የማድረግ ልምዳችን እና አገልግሎት በዓለም አቀፍ የተወደሰ ነው። እነዚህ ዜጎች የትምህርት እድል እንዲያገኙ፣ የጤና አገልግሎት እንዲያገኙ፣ የተለያዩ ስልጠናዎች እንዲያገኙ ሰፊ ስራዎች እንሰራለን። የሚኖሩበት አካባቢ ከተማ እንዲያድግ በማድረግ ከሚኖሩበት ማህበረሰብ ጋር ኢንተግሬት አድርጎ እንዲኖሩ በማድረግ እንደዚህ አይነት የናሽናል ኢኒሽቲቭስ ወይም አገራዊ ተሞክሮዎች ትልቅ ፋይዳ አላቸው። ኢትዮጵያ በየ4 ዓመቱ የስደተኞችና ተቀባይ ማህበረሰቦችን ህይወት ለማሻሻል የሚያስችሉ ቃል ኪዳኖችን ታደርጋለች። በቀጣይም እንደ ኤሮፓያን አቆጣጠር ታህሳስ 2023 በስዊዘርላንድ ጄኔቫ ለሚካሄደው ዓለም አቀፍ ስደተኞች ጉባኤ ላይ የሚቀርቡ 6 ቃል ኪዳኖችን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጸድቀዋል። ብዙ የህብረተሰብ ክፍሎች ሴቶች፣ ህጻናት እና ተጋላጭ የሆኑ ዜጎች የሚታደሙበት ቦታ ስለሆነ ፕሮቴክሽን እንደ ሀገራቸው እንደ ማህበረሰባቸው ሆነው ሊኖሩ የሚችሉበትን የነጻ እንቅስቃሴ መብትን ተግባራዊ ማድረግና ያለፉት ዓመታት የስኬት እርምጃዎች መነሻ አድርገን እነዚህን አዳዲስ ቃል ኪዳኖች ወይም ፕሌጅስ ቆጥረን ኢንዶርስ በማድረግ እንዴት እንደምንፈጽማቸው በግሎባል ሬፊጂስ ፎረም ላይ የምንቀርብበት አጋጣሚ በመሆኑ በበቂ ዝግጅት መሰለፍ አለባት አገራችን ማለት ነው። ይህ ሀገር ብዙ ፈተናዎችና ብዙ ተግዳሮቶች እያስተናገደ በለውጥ በእድገት ውስጥ ነው። ቃል የምንገባባቸው ፕሮግራሞች ሙሉ በሙሉ ተግባራዊ እንዲሆኑ ማድረግና ይህን ዓለም አቀፋዊ ኃላፊነት መወጣት የኢትዮጵያን ታላቅነት የበለጠ የሚያሳይና የሚያረጋግጥ ይሆናል። ቃል ኪዳኖቹ በዓለም አቀፍ የስደተኞች ጉባኤ ከቀረቡ በኋላ ወደ ተግባር ለመለወጥ ግን የሁሉም አካል ቅንጅት ይፈልጋል ነው የተባለው። እነዚህን ቃል ኪዳኖች መተግበር የስደተኞችና ተመላሾች አገልግሎት ኃላፊነት ብቻ ባለመሆኑ ዛሬ እዚህ የተገኙ ሚኒስቴር መስሪያ ቤቶችና ተቋማት በቀጥታ የሚፈጽሟቸው ፕሮጀክቶች እየመጡ እንደሆነ በቀደሙት ቃል ኪዳኖች አፈጻጸም ወቅት ተሳስሮና ተናቦ በማስራት በኩል የታዩ ክፍተቶችን፣ ውስንነቶችን በመቅረፍ ጠንካራ የትብብር ማዕቀፍ ፈጥረን ዓለም አቀፋዊ ኃላፊነቶቻችን በጋራ እንድንወጣ አክብሬ ጥሬን ማስተላለፍ እፈልጋለሁ።
ባለፉት አራት አመታት የስደተኞችና ተቀባይ ማህበረሰቦችን ህይወት ለማሻሻል የተገቡ ቃል ኪዳኖች ውጤት ማሳየታቸውን በስደተኞችና ተመላሾች አገልግሎት ከምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ጋር በተዘጋጀ ጉባኤ ተገልጿል። ኢቲቪ አመሻሽ እንደቀጠለና አሁን ደግሞ ኢቲቪ ማህደር ወይ ማርካይቦቻችን ምን ፈትሽበት ሰዓት ላይ ደርሰናል። በኢቲቪ ማህደር ለዛሬ የምንዳስሰው ሰሞኑን በአሜሪካ ብሔራዊ ሳይንስ ሽልማት ከፕሬዚዳንት ጆ ባይደን ስለተረከቡት ትልቅ ሽልማት ስለተበረከተላቸው ትውልደ ኢትዮጵያዊ ፕሮፌሰር ገቢሳ እጀታ ይሆናል። በአንድ ወቅት ከኢቲቪ ጋር ያደረጉትን ቆይታ መሰረት አድርጋ ሳራ ሳህለ ስላሴ ተከታዩን ዘገባ አዘጋጅታለች። ከ73 አመት በፊት በኦሮሚያ ክልል ኦሎንኮሚያ አካባቢ ነው የተወለዱት። በጻነታቸው አቅራቢያቸው ባለ ቤተክርስቲያን ገብተውም ፊደልን ቆጥረዋል። የትምህርት ፍላጎታቸው ገና በለጋነታቸው ከመንደሩ 20 ኪሎ ሜትሮችን በእግር እየተጓዙ እንዲማሩም አድርጓቸዋል። የዛሬው በግብርና ምርምር ዘርፍ አንጋፋና በብዙዎች ምስጋና የተቸራቸው ጉምቱ ተመራማሪ ፕሮፌሰር ገቢሳ እጀታ እናታቸው ጉቱ አያና ህፃኑ ልጃቸው ዘመናዊ ትምህርትን እንዲከታተል ጽኑ ፍላጎት ነበራቸው። ዘመናዊ ትምህርት ለመማራቸው የእናታቸው ሚና ከፍ ያለ ስለመሆኑም ደጋግመው ያነሳሉ። በአንድ ወቅት ከኢቲቪ የእንግሊዘኛ ፕሮግራም ጋር ባደረጉት ቆይታም ይህንን ያወሳሉ። My early childhood in Ethiopia was very difficult. I come from a very በኢትዮጵያ የነበረኝ የልጅነት ጊዜ አስቸጋሪ ነበር። ከድሃ ቤተሰብ እንደመገኘቴ ህይወት ከባድ ነበር። ነገር ግን ለእናቴ ምስጋና ይግባትና በእኔ ላይ ጽኑ እምነት ነበራት። ራሴን በትምህርት እንዳበቃ ታበረታታኝ ነበር። አሁን የደረስኩበት ደረጃም የሷ ጥረትና ማበረታቻ አለበት። በአሜሪካው የኦክላሃማ ዩኒቨርሲቲ ሲደገፍ ወደ ነበረው አለማ እርሻ ኮሌጅ በመግባትም የመጀመሪያ ዲግሪያቸውን ያዙ። በትምህርት ቤታቸው ተወዳጅ የነበሩት ገቢሳ በመምህራኖቻቸው ጥቆማም ከአሜሪካ ከመጣ ማሽላ ላይ ምርምር የሚያደርግ አሜሪካዊው ጆን አክስቴል ጋር ተዋወቁ። ይህም በማሽላ ስነ ምግብ ይዘት ላይ ለሰሩት ምርምር መንገድን የከፈተ ነበር። ትምርታቸው አጠናቀው ወደ ሀገር ቤት ለመመለስ ሲዘጋጁ ግን ኢትዮጵያ ከንጉሳዊ ስርዓት ወደ ወታደራዊ አገዛዝ የገባችበት ወቅት ነበር። በዚህም ወደ ጎረቤት ሀገር ሱዳን በማቅናት በተባበሩት መንግስታት የልማት ፕሮግራም የገንዘብ ድጋፍ በሚሰራ ዓለም አቀፍ የአዝርዕት ምርምር ተቋም ውስጥ ተቀጥረው ምርምራቸውን ቀጠሉ። በነበራቸው የአምስት ዓመት ቆይታም ድርቅንና በሽታን የሚቋቋም የተዳቀለ የማሽላ ምርምር ውጤታቸውን በአውሮፓውያኑ 1980 ሶስት ለዓለም አስተዋወቁ። ይህም በ2009 የወርልድ ፉድ ፕራይዝ ተሸላሚ እንዲሆኑ አስቻላቸው። Dr. Jetta Striga breakthrough earned him the 2009 World Food Prize, viewed to be an agricultural equivalent of the Nobel Prize. ምርምራቸውም በሚሊዮኖች ለሚቆጠር ከሰሃራ በታች ያለ ህዝብ ተደራሽ ሆኗል። We were able to do Striga research under quarantine. አረምን የሚቋቋም ማሽላ በማዳቀል ለ12 የአፍሪካ ሀገራት ከወርልድ ዲቪዥን ጋር በመተባበር አስተራጅተናል። ከመሰራበት ፐርዱ ዩኒቨርሲቲ ጋር ሆኜ ያገኘሁት 8 ቶን የማሽላ ዘርንም አስተራጅተናል። እንዴት ጥቅም ላይ እንደሚውልም በሀገራቱ የሄድኩ ስልጠና ሰጥቻለሁ። ይህም ስራችን እንዲታወቅ አድርጓል። በታዳጊ ሀገራት በግብርናው ዘርፍ የሚፈጠር ማንኛውም ችግር መፍትሄ ያለው የማሽላ አባት የሚል ስያሜ እስከ ማግኘት የደረሱት ፕሮፌሰር ገቢሳ በዓለም ቀዳሚ በሆነው የማሽላ ሰብል ላይ ተመራምረው ውጤታማ ለመሆን ከድሃ ቤተሰብ መገኘታቸውና በብዙ ፈተናዎች ማለፋቸው አላገዳቸውም። When people are hungry, food aid is very important. ሰዎች ሲራቡ መርዳት ጠቃሚ ነው። ህዝባችን ሲራብ ለሚደግፉም አመሰግናቸዋለሁ። ነገር ግን ሁሉም በአፍሪካ የሚገኙ ሀገራት የምርምር አቅምን በማጠናከርና ውጤቶችን በመጠቀም እንዲሁም ገበሬዎች ቴክኖሎጂዎችን እንዲጠቀሙ በማበረታታት ከድህነት ለመውጣት መስራት አለባቸው። ድሃ ሀገራት ይህንን ቢያደርጉ ከልመና ሊላቀቁ ይችላሉ። ይህ አበርክቷቸውም ከዓለም አይን የተሰወረ አልነበረም። በርካታ ሽልማቶችን ተረክቧል። በቅርቡ በአሜሪካ የብሔራዊ የሳይንስ ሜዳሊያ ሽልማትን ከአሜሪካው ፕሬዝደንት ጆ ባይደን፣ ከቀድሞው የኢትዮጵያ ፕሬዝደንት ግርማ ወልደ ጊዮርጊስ የብሔራዊ ጀግና ሽልማት፣ ከጅማ ዩኒቨርሲቲ የክብር ዶክትሬት እና ከቀድሞው የአሜሪካ ፕሬዝደንት ባራክ ኦባማ እና የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን ጥቂቶቹ የተበረከቱላቸው ሽልማቶቻቸው ናቸው። እንዲያሉ የዓለም ኩራት ኢትዮጵያ ብርክታለች ደስ አይል? በጣም ያ በጣም
አለም አቀፍ መገናኛ ብዙሃን የዘገቧቸውን ጉዳዮች ደግሞ በመቶ 20 ሰከንድ የምንቃኝበት ሰዓት ላይ ነው የምንገኘው። ዛማኔል መንግስት አጠናክሯቸዋል። እሱ ነው የተባበሩት መንግስታት በጋዛ ዜጎች ማንንም የሚያስብላቸው እንደሌለና እንደተረሱ አይነት እየተሰማቸው ነው ብሏል። ድርጅቱም በቀጠናው እርዳታ እንዲገባ እየለመነ እንደሚገኝና ድርጅቱ ያካሄደ በሚገኘው ጠቅላላ ጉባኤ ላይም በጋዛ አስቸኳይ የተኩስ አቁም ስምምነት እንዲደረስ ግፊት ያደርጋልም ተብሎ ይጠበቃል። እንደ ድርጅቱ እስካሁንም በጋዛ በአጠቃላይ ከተገደሉት ከ7000 በላይ ዜጎች ውስጥ 40% ወይም 3000 ያሉ ህፃናት ናቸው ማለቱን የዘገቡት BBC እና የቱርኩ ቲያርቲ ናቸው። ሐማስ ታጋጆችን ከመልቀቄ በፊት እስራኤል ተኩስ አቁም ስምምነት ልታደርግ ይገባል ማለት የተዘገበ ነው። እስራኤል በበኩሏ ግን ለምድር ወራ ዝግጅት እያደረገች እንደምትገኝ የተሰማ ሲሆን አሜሪካና የአረብ ሀገራት ዘመቻው የንጹሃን ዜጎችን ህይወት የበለጠ አደጋ ውስጥ የሚጥል በመሆኑ እንድታዘገየው እየተወተወቱ ነው ተብሏል። የታጋጆችን ጉዳይ በተመለከተ ለማስለቀቅ ንግግሩን እየመሩ ያሉት የኳታር አደራዳሪዎችም ግጭቱ በአስቸኳይ ሊቆም ይገባል ማለታቸውን ሮይተርስ ነው የዘገበው። የቀድሞ ፌስቡክ ያውኑ ሜታ ኩባንያ ባለፉት 9 ወራት ውስጥ 34 ቢሊዮን ዶላር ገቢ ማግኘቱን አስታወቀ። የኩባንያው መስራችና ዋና ስራ አስፈጻሚ ማርክ ዙከንበርግ ኩባንያው ለገቢው ማደግና ትርፋማ መሆን አርቲፊሻል ወይም ሰው ሰራሽ አስተውሎቶችን በመጠቀሙና የሰራተኛ ቅነሳ በማድረጉ ነው ብሏል። በኮሮና ቫይረስ ምክንያት ሜታን ጨምሮ በርካታ ቴክኖሎጂ ኩባንያዎች ከፍተኛ ትርፍ ሲያገኙ ቢቆዩም ላለፉት 2 ዓመታት ግን የትርፋቸው ሲያሽቆለቁል እንደነበረ የዘገበው ብሉምበርግ ነው። ኢቲቪ አመሻሽ በምዕራፍ 2 ቆይታ ያደረጋችሁ ትገኛላችሁ። አብራችሁ ስላላችሁ እጅግ አድርገን እናመሰግናለን። ወደ ስፖርታዊ ጉዳዮች ነው የምናልፈው። እንግዲህ በትላንትናው ዕለት የመከላከያ ቀን ተከብሯል። ከዛ ጋር ተያይዞ ደግሞ መከላከያ በብዙ ዘርፎች ሀገርን ከመጠበቅ ባለፈ በስፖርቱ ላይም የትልቅ ሚና አለው። መከላከያ በኢትዮጵያ አትሌቲክስ ከፍታ ላይ ምን ያህል አስተዋጽኦ አድርጓል የሚለውን ቢዳሰሳል። መቻል የሚባለው ስፖርት ክለብ የመከላከያ ነው። አዎ የመከላከያ ስፖርት ሙዚየም ምን መልክ አለው የሚለው በዛሬው ስፖርታዊ መረጃዎች ሰዓት ላይ ይዳሰሳል። በተጨማሪም የፊታችን ቅዳሜና እሁድ ተጠባቂ ስፖርታዊ ክንውኖች አሉ። እነዚህና ሌሎች ጉዳዮችን ሀብታሙ ካሴ ይነግረናል። ሀብታሙ እንዴት ነው? እንደምን አመሻችሁ። በኢቲቪ አመሻሽ እንደምን አመሽታችኋል? እሺ፣ እንዴት አመሽ? አዎ፣ በርከት ያሉ ጉዳዮች አሉን። ቀደም ሲል ለማስተዋወቅ እንደሞከራችሁትም በትናንትናው ዕለት 116ኛው የፌዴራል መከላከያ ሰራዊት ቀን ተከብሮ ውሏል። በኢትዮጵያ ስፖርት ታሪክም ውስጥ በተለይ መከላከያ በመቻል ስፖርት ክለብ አይነተ ብዙ አስተዋጽኦ ነበረውና በርከት ያሉ ጉዳዮች አሉት። የኢትዮጵያ ስፖርት ታሪክ ሲወሳ የመቻል ስፖርት ክለብም አጠቃላይ አስተዋጽኦ እንዳሳለን። 189ኛው የኤል ክላሲኮ ደርቢ፣ 191ኛው የማንቸስተር ደርቢ እንግዲህ ቅዳሜና እሁድ ተጠባቂ መርሃ ግብሮች ናቸው። እነሱን እንዳስሳለን። አስቀድመን ግን የስፖንሰራችን መልእክት መስማት ይኖርብናል። ከዛ ስንሻገር በቀጥታ ወደ ጉዳዮቻችን የምናመራ ይሆናል። ተመልካቾች እግሮቼ መራመድ ሳይጀምሩ ገና መሮጥ ድም ሳያውቁ አብሮኝ ነበር። መንገስ ተፋብኝ በበተራቸው ተቆመው ሩቅ አመላክ ተውኛል። ስደና ቀበር ህራይ ደግፈውኛል። የፍቅር ጆቻቸውን ዘርግተው አበርትተውኛል። የጭንቅ ቅስበቶችን በጸሎታቸው ተሻግሬያለሁ። አላሳፈርኳቸው። ድልመስ በስታ ጅሎኝ። ይህ ደግሞ ለኔ ብቻ ሳይሆን ለነሱ ዙሪያ የተገኙ ሁሉ የምትደሉት ጸጋ ነው። ባወረሱን ትህትና በክብር እጅ ነሳቸዋለሁ። ዛሬም በየመስኩ ተቀዳጆች ድል ልቤን የሚያሞቁ የደስታ ድምጻቸው ሀገር አቋርጦ ይሰማኛል። ዛሬ ለባንክ ፍላጎት በመሄድበት መንገድ ሁሉ አብረውኛሉ። እኔ የነሱ ውጤት ነኝ። ሲንቄ ባንክ በአንድነት ወደ ስኬት። ተመልሰናል ተመልካቾቻችን። የኢፌዴሪ መከላከያ ሰራዊት ስሙ ሲነሳ በአብሮም ከጎን ለጎን
መቻል ስፖርት ክለብ አብሮ ስሙ ይነሳል። ከ1938 ጀምሮ በተለይ ጦር ኃይል እንደዚሁም የመከላከያ ስፖርት እግር ኳስ ክለብ እና ሌሎች ስያሜዎችን እያያዘ አሁን ላይ ደርሷል። አሁን ላይ መቻል እግር ኳስ ክለብ የሚባለውም አለ። ከዛም ባሻገር በተለያዩ የእርምጃና የሜዳ ላይ ተግባራትም በአትሌቲክሱ ዓለምም ከኦሎምፒክ እስከ ዓለም ሻምፒዮና ከነ ሻለቃ ባሻ የፈለቀ እንደዚሁም አበበ ቢቂላ ጀምሮ እስካሁን ሰዓት ድረስ ያሉ በርካታ አትሌቶች አሉ ኢትዮጵያን እየወከሉ። እነዚህን አጠቃላይ የኢትዮጵያ የመቻል ስፖርት ታሪክን የሚያነሳ ሙዚየም ከፍቷል የመቻል ስፖርት ክለብ። እሱን በተመለከተ ባልደረባችን ነዋ ይመር የስፖርት ሙዚየሙ ምንን አካቷል የሚል ባለሙያዎችን ጭምር አነጋግሮ ተከታዩን ዘገባ አዘጋጅቶልናል። ነዋ ይመር ከማስመዝገቡ በፊት ጀነራል አማን አንዱም ርዕሰ ብሔር ከመሆናቸው አስቀድሞ ማንነታቸው የተቀረጸው በመቻል ስፖርት ክለብ ቤት ነው። መነሻውን ስናነሳው እንግዲህ ወልሞስ ከ89 ዓመት አካባቢ ሆኖታል። ያ ማለት የኢትዮጵያ ስፖርት ፈርቀዳጅ የኢትዮጵያን ስፖርት በቀዳሚነት ሲመራ የነበረ አንጋፋ ክለብ መሆኑን ነው በደንብ መግለጽ የምችለው በግሌ። የመጀመሪያው ኦሎምፒክ ተሳታፊዎች እነ ባሻ የፈለቀ የሚወጡት ከመቻል ነው። አሁን መቻል ስፖርት ክለብ ይህን ታሪኩን የሚያሳይበት ሙዚየም ጃን ሜዳ አካባቢ የሚገኘው የክለቡ ጽህፈት ቤት ከፍቷል። ማዘጋጀት ያነሳሳን የመቻል ስፖርት ክለብ በታሪኩ ከተመሰረተ ብዙ ዓመታቶችን ያስቆጠረ ነው። ይሄ በታሪክ እንጂ የሆነ ነገር የሚታይ ምንም ዶክሜንትም የሆነ የሚታይ ነገር የለውም። ከዚህ ተነስተን ምንድን ነው ማድረግ ያለብን የሚል መጀመሪያ የጀመርነው በራሳችን በክለቡ አመራር ነው። ምን እናድርግ የሚል ጀግናው አትሌታችን ሻምበል አበበ ቢቂላ በሮም ኦሎምፒክ ያገኛት ዋንጫ ለታሪክ እዚህ አለች። ቀላል አይደለም፣ የትም ቦታ ላይ የሚገኝ አይደለም። ፕላስ የክለቡ የመጀመሪያ ዋንጫ አለ በእግር ኳስ የተገኘ። እነ ጀነራል አማን አንዱም በመቻል ስፖርት ክለብ ውስጥ ተጫውተው አልፈዋል ብሎ የሚያስብ ማንም ሰው አይኖርም። የእነሱን ፎቶ ማየት በራሱ ቀላል አይደለም። በ1943 44 45 46 በተከታታይ ሻምፒዮን መሆን የቻለ በኢትዮጵያ ሻምፒዮና ሻምፒዮን መሆን የቻለ የእግር ኳስ ቲም ነው። ከጀመርን በኋላ ያየነው ውጤት ጥሩ ነው። አሁን እኛ የመቻል ስፖርት ክለብ ለማየት የሚመጣ ሰው ግፋ ቢል የሚያየው ግቢውን ብቻ ነው ወይም ስፖርተኛው የተሰበሰበውን ስፖርተኛ ብቻ ነው። አሁን ግን መጥቶ ከ1937 ዓመተ ምህረት ጀምሮ አባል የነበሩ ከ1937 ዓመተ ምህረት ጀምሮ የመቻል ስፖርት ክለብ እና የመከላከያ ስፖርት ክለብ አባል የነበሩ ተወዳዳሪ፣ ጥሩ ታሪክ የሰሩ የእግር ኳስ ተጫዋቾች፣ የአትሌቲክስ የሳይክል ተወዳዳሪዎች አሁን እኛ በዚህ መልክ እንዲቀመጡ አድርገናል። በዚህም የሚሰጠን አስተያየት ጥሩ ነው። በመቻል ስፖርት ክለብ ሙዚየም ውስጥ የኢትዮጵያ ስፖርት ታሪክ አለ ቢባል ማጋነን አይሆንም። ለመጎብኘት ክፍት ነው፣ ክፍት አድርገነዋል። ማንም ሰው መጥቶ ማየት ይችላል። የራሱ ታሪክ የህዝባችን ታሪክ ስለሆነ ማለት ነው። መቻል ስፖርት ክለብ ማለት ትንሿ ኢትዮጵያ ማለት ነው። ሰራዊት ማለት በራሱ ያው ኢትዮጵያን የሚገልጽ ስለሆነ የመቻልን ስፖርት ታሪክ ለመናገር ወይም ለማዘጋጀት በእኛ ብቻ የሚሰራ አይደለም። ምክንያቱም ታሪኩ ሰፊ የነበረው ነገርም በጣም ረጅም ነው። እርግጥም ይህ ክለብ እነ ሻምበል ማሞ ወልዴን ለውድድር ሲያበቃ የተመዘገበው ኦሎምፒክ ኮሚቴ እንኳን አልነበረንም። ይህን ታሪክ ለትውልድ ለማስተላለፍ ነገ ላይ ሀገርን የሚወክሉ ስፖርተኞችን ለማፍራት ሙዚየሙ ፋይዳው ላቅ ያለ ነው። አሁን ይሄ ገና ጅማሮ ነው። እኛ አሁን ጀምረነዋል። አንዳንድ የስፖርቱ ቤተሰቦች፣ የፌዴሬሽን አመራሮች እየመጡ እንዲያዩት አድርገናል። ወደ ዲጂታል እንቀይረዋለን። ምክንያቱም አሁን ይሄ በዚህ መንገድ ዝም ብለን ወደፊት የምንቀጥል ብንል ብዙ ቦታ ይወስዳል፣ ብዙ ኮስት ይወስዳል፣ ሌሎች ነገሮች ይኖራሉ። ግን ሳይንሱን ተከትለን ዲጂታል ማድረጉ ላይ ሰፊ ስራ ወደፊት ይቀጥላል። እኛ እስካለን ድረስ እንሰራለን። ቀጣይ ያለው ትውልድ ደግሞ ይቀበለናል ብለን እናስባለን። በአራት ዓመት ውደት በሚመላለሰው ኦሎምፒክ እንደዚሁም በየሁለት ዓመቱ በሚደረገው የዓለም አትሌቲክስ ሻምፒዮና፣ በዳይመንድ ሊግ፣ በሀገር አቋራጭና በዓለም አቋራጭ ውድድሮች የመቻል አትሌቶች
አይነት ብዙ ሚና ነበራቸው በኢትዮጵያ ስፖርት ታሪክ ውስጥ። ባልደረባችን አንዱ ዓለም ቡታ ደግሞ የመቻል አትሌቲክስ ቡድን ምን አይነት አስተዋጽኦ ነበረው በኢትዮጵያ ስፖርት ታሪክ ውስጥ የሚለውን በተከታዩ ዘገባው እንደሚከተል ያስቃኘናል። የሃምሳ አለቃ ባሻ የፈለቀ ከአባታቸው ጋር በማይጨው ጦርነት ዘመቱ። ከዚያም በፈረንጆቹ አቆጣጠር በ1956ቱ የሜልቦርን ኦሊምፒክ በማራቶን ተሳትፈው 21ኛ ወጡ። ይህ ታሪክም የመጀመሪያው ኢትዮጵያዊ የማራቶን ሯጭ እንዲሰኙ አስቻላቸው። ባሻዬ ወታደር ነበሩ፣ ለሀገራቸው የተዋደቁ። ባሻዬ ሯጭም ነበሩ፣ ለኢትዮጵያ ክብር የተጋደሉ። የእርሳቸውና የመሰሎቻቸው መንፈስ በእነ ሻምበል አበበ ቢቂላ ላይ አረፈ። አበበ የክቡር ዘበኛ ወታደር ነበር። ታማኝነቱን የሀገሩን ሰላም በማስጠበቅ አስመሰከረ። እነሆ በማራቶን ዓለም ጉድ እስከሚል ሮም ኦሊምፒክ ላይ በባዶ እግሩ ሮምን ወረረ። በቶኪዮ ኦሊምፒክም ገድሉን ደገመ። በ1968ቱ የሜክሲኮ ሲቲ ኦሊምፒክ ሻምበል ማሞ ወልዴ በማራቶን የአበበን አደራ አስቀጠለ። ኢትዮጵያን ፈነደቀች፣ አንኪ ገላና መጣች። በ2012ቱ የለንደን ኦሊምፒክ ላይ የጀግንነት ሥራ ሠራች፣ በማራቶን ሀገሯን አኮራች። ቲኪ ወርቅ አመጣች። ድሉ በሌላኛዋ ኢትዮጵያዊ ትንስት ቀጠለ። ተረኛዋ አልማዝ አያና ኤባ ናት። በ2016ቱ ሪዮ ኦሊምፒክ በ10,000 ሜትር ሻምፒዮን ሆነች። በቤጂንግና ለንደን የዓለም ሻምፒዮናዎች በወርቅ ደመቀች። ወደ ተባዕቱ መለስ ስንል ሙክታር እድሪስ በለንደንና ዱሃ የዓለም አትሌቲክስ ሻምፒዮናዎች ላይ ኢትዮጵያን ወርቅ በወርቅ አደረገ።